ክቡራን ተመልካቾቻችን እንደምሰነብታችኋል። የስርዓተ ቤተክርስቲያን ሰኞ መራግብራችን ነው። በዛሬው መራግብራችን የስብከተ ወንጌል ስርዓታችን ይመስላል። በዚህ ጉዳይ ላይ ሐሳብ የሚሰጡን እንግዳ ጋብዘናል። ከኛ ጋር ትቆዩ ዘንድ ግብዣችን ነው። ክቡራን ተመልካቾቻችን እንግዲህ የዛሬው እንግዳችን መላከ ህይወት ንጉሴ ባወቀ የሃዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ በስብከተ ወንጌል አስተጣጥ ስርዓት ዙሪያ እንግዲህ ሐሳብ ሊሰጡን እዚህ ተገኝተዋል። ክቡር እንግዳችን ጥያቄያችን ተቀብለው እዚህ ድረስ ስለመጡ በመጀመሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ መላከ ህይወት ያው ስራት ቤተክርስቲያን ሰኞ መራግብራችን ነው። በቤተክርስቲያናችን እየተከናወኑ የሚገኙ ጉዳዮች የምናነሳበት ዝግጅት ነው። እንግዲህ የዛሬው አንዱ ሀሳብ ከምእመናንም ከአገልጋዮችም የሚመጡ ጥያቄዎችም አስተያየቶችም አሉና እንዶ የስብከተ ወንጌል ስርዓታችን ምን ይመስላል፣ የጥንቱ ያሁኑ የአውደ ምረቱ አጠቃላይ እንቅስቃሴ ማለት ነው፣ እንዶ ስርዓቱ ምን ይመስላል፣ እንዶ በእርሶ እይታ እስቲ ትንሽ ሀሳብ ያንሱትና ወደ ሌሎቹ ጥያቄ እንገባለን። አመሰግናለሁ። መቼም የቤተ ክርስቲያንን ስርዓት ከስርዓቱን ከምናካሄደው ከፈጻሚዎቹ ጀምሮ ስርዓቱን እስከሚከታተሉት በስርዓቱ እስከሚሳተፉት ምእመናን ድረስ እያንዳንዱን የቤተ ክርስቲያን ስርዓት በሰው አይምሮ እንዲሳለ እስኪቀረጽ ድረስ የምታደርጉት ተጋድሎ እጅግ ታላቅ ነው እና በኢትዮጵያ ኦርቶዶክስ ተዋህዶ ቴሌቪዥን ይሄ የሚደረገው የትምህርት መስክ እጅግ በጣም ውብ ነው እና ምስጋና የላቅ ያለ ነው። እንግዲህ ዛሬ የምናነሳው በተለይም የስብከተ ወንጌል ስርዓታችንን በተመለከተ ነውና ምንድን ነው በቤተ ክርስቲያን ስለ ሰባኪ ወይም የስብከት ጉዳይ የሚነሳው የሚጀምረው ከመቼ ነው የሚለውን የመጀመሪያ መነሻ አድርገን ብንመለከት በእግዚአብሔር ቃል በመጽሐፈ መክብብ ምዕራፍ 1 ቁጥር 1 ላይ በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል ብሎ ነው የሚጀምረው መጽሐፈ መክብብ። ስለዚህ የሰባኪው የዳዊት ልጅ ቃል ማለት የዳዊት ልጅ ከልጆቹ መካከል ሰሎሞን ሰባኪው ብሎ ራሱን የሚጠራው ንጉሥ ሰሎሞን እንደሆነ እንረዳለን። እንግዲህ ሰባኪው የሚለው እግዚአብሔር የገለጠለትን የጥበብ ቃል እግዚአብሔር ያሳየውን ያንን እውነት ለትውልዱ የሚያስረዳ ነው። በተለይም ደግሞ በሐዲስ ኪዳን ይሄ አንዱ ጸጋ እንደተሰጠ ሐዋርያው ቅዱስ ጳውሎስ የሰባኪነት ጸጋ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን ከሰጣቸው አምስት ጸጋዎች መካከል አድርጎ ቆጥሮታል። ይህንንም በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 11 ላይ እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ለቤተ ክርስቲያን ክርስቶስ ከሰጠው አንዱ ጸጋ ወንጌልን ሰባኪዎች ይላል። እንግዲህ ከዚህ በመነሳት ነው በቤተ ክርስቲያን የስራ የአገልግሎት መስክ የጥሪ መስክ አንዱ የስብከተ ወንጌል መንገድ ነው። እንግዲህ ሰባኪ ስንል የሚሰብከው ምንድን ነው የሚለውን እንኳን እንዳንጠይቅ ወንጌል ሰባኪዎች ብሏል። ስለዚህ የሚሰብከው ወንጌልን ነው ማለት ነው። አንዳንድ ጊዜ ስርዓቱ የሚጠፋው ሰባኪው የሚሰብከው ሲያልቅበት ማለት ወንጌል ተሰብኮ አያልቅም፣ ግን ሰባኪው ሳይዘጋጅ ሲቀር ስርዓቱ ይበላሻል። ከዚህ የተነሳ የሚሰበከው ከሰዎች አንደበት ይጠፋና ስድብና ሌላ ጉዳይ የሞላበት ንግግር ይሆናል። ግን የሚሰበከው ወንጌል ነው። ወንጌል ደግሞ ስለ ልጁ ስለ ክርስቶስ፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ዓለም ሳይፈጠር የነበረውን የእርሱን የማዳን ስራ የምንናገርበት የምንመሰክርበት። ስለዚህ አንዳንዶቹን ወንጌል ሰባኪዎች አድርጎ ሰጠ ይላል። ታዲያ ይሄንን የስብከት ስራ
ወይም የስብከት ጸጋ እንዴት አድርገን ነው የምንሰብከው የሚለው ስርዓቱ መታወቅ አለበት። ቤተክርስቲያን ከጥንት ጀምሮ ይሄን በስርዓት አስቀምጣለች። ሰባኪው ያመነበትን ሌሎች እንዲያምኑበት የሚያስተምር ነው። ከዚሁም ጋራ ደግሞ የሰማውን ሌሎች እንዲሰሙ የሚናገር ነው። ሌሎች አምነው ወደ ህይወት እንዲመጡ የሚያደርግ ነው። ሐዋርያው ቅዱስ ጳውሎስ እነዚህን ሐሳቦች አሁን ያነሳኋቸውን በሙሉ በሮሜ መልእክቱ ምዕራፍ 10 ቁጥር 14 ላይ አካቶ ይናገራል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል አለ። ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ይልና ያለ ሰባኪስ እንዴት ይሰማሉ? እንግዲህ መስማት ከዚያ ማመን የሚያሰማ አካል አለ፣ የሚያምኑ አካላት አሉ፣ የሚያምኑት ደግሞ አንድ ነገር አለ ማለት ነው። ስለዚህ መስማት በእግዚአብሔር ቃል ነው ይላል። የምንሰማውም የእግዚአብሔርን ቃል ነው። ሰባኪው የሚያሰማው የእግዚአብሔርን ቃል ነው። ስለዚህ እምነት ከመስማት መስማትም በእግዚአብሔር ቃል ነው ብሎ ደግሞ በሌላ ቦታ ይመልሰዋል። እንግዲህ የምንሰማው የእግዚአብሔርን ቃል ነው። የሰባኪውን ሐሳብ አይደለም፣ የሰዎችን ጉዳይ አይደለም፣ የዓለምን ጉዳይ አይደለም፣ ግን የእግዚአብሔርን ቃል በብዙ መንገድ የሚገለጠውን የእግዚአብሔር ቃል። ይህን ተናጋሪው ሰባኪ ነው። የሚሰብከው ወንጌልን ነው። ሂደቱ ስብከተ ወንጌል ነው። ታዲያ በዚህ ዘመን ስርዓቱ እንዴት መሆን አለበት የሚለውን ነው የምናነሳው። ቤተ ክርስቲያን ከጥንት ጀምሮ የስብከተ ወንጌልን ሂደት ድሮ በልጅነታችን ከቅዳሴው በኋላ እዚያው በቤተ ክርስቲያን ውስጥ ላሉ ምእመናን ውጭም ያሉት በድምፅ ይሰማሉ። ድምፅ ማጉያም ባልነበረበት ጊዜ ቤተክርስቲያን ውስጥ ይሰበካል። ሰባኪው ቆሞ በዚያው በመቅደሱ ደጅ ላይ ይናገራል፣ ያስተምራል የእግዚአብሔርን ቃል። አሁን በዚህ ዘመን ደግሞ ከውስጥ ከቤተ መቅደስ በር ወደ አውደ ምረት ወደ ምዕራብ በር መምጣት ጀመርን፣ ውጭ መውጣት ጀመርን። ምክንያቱም ሰው ሁሉ ባለበት ስብከተ ወንጌሉ ይካሄዳል። ይሄ የስብከተ ወንጌል በብዙ ቦታዎች ደግሞ ይካሄዳል። በብዙ ቦታዎች ማለት ከቅዳሴ በኋላ ይካሄዳል፣ በሰርክ ጉባኤ ጊዜ ይካሄዳል፣ በለቅሶ ሰው በሕይወተ ሥጋ ሲለይ በለቅሶ ጊዜ እዛው ቤተ ክርስቲያን አውደ ምረት ላይ ይካሄዳል፣ በሰርግ ጊዜ ይካሄዳል። እንግዲህ በንግስ በዓላትና ትልልቅ የስብከተ ወንጌል ጉባኤያት በመፍጠር ይካሄዳል። የነዚህ ስርዓቶች እኩል እንዲሄዱ ቤተ ክርስቲያን እያንዳንዱን መስመር አዘጋጅታለች። የስብከት ዘዴያችን፣ የስብከት አካሄዳችን፣ የስብከት ስርዓታችን፣ የስብከት አለባበሳችን፣ የስብከት አነጋገራችን፣ የስብከት አውዳችን ጭምር ለማን ምን እንደምንሰብክ ሁሉ ቤተክርስቲያን ይሄንን አስቀምጣለች። ከዚህ የተነሳ ነው ስብከትን ከታች በሰንበት ትምህርት ቤት ሕፃናት ክፍል ጀምሮ ስብከትን ይማራሉ። በስብከተ ወንጌል መጽሐፍ ቅዱስን ይማራሉ፣ የቤተክርስቲያን ስርዓትን ይማራሉ። በዚያው መጠን ከፍ ባሉት ዘንድ የሰንበት ትምህርት ቤት ትምህርት ይሰጣል። ያ የስብከት ዘዴ ይካሄዳል። በአውደ ምሕረት ለሁሉም እኩል የሆነ ደግሞ አባቶች ከየት አምጥቼ በዕለቱ ልስበክ እንዳይሉ ሙሉ ግጻዌውን ከዓመት እስከ ዓመት ግጻዌውን ሰርተው በዛሬው ዕለት የሚነበቡ መልእክታት እነዚህ፣ የሚነበበው የዮሐንስ ራእይም ከሆነ እንዲህ፣ የሚሰበከው መዝሙረ ዳዊትም ከሆነ እንዲህ፣ የሚሰበከው ወንጌል ከሆነ እንዲህ ብለው በዕለቱ የሚነገረውን በየትኛውም ዓለም እኩል የሚነገር የእግዚአብሔር ቃል አባቶች ስርዓት ሰርተውልናል። ስለዚህ ምን ልስበክ ብለን አንልም። ስለዚህ የስብከት ስርዓታችን በሙሉ በአንድ መስመር የተሰራ ስርዓት ያለው ሕግ ያለው ወደ ግራም ወደ ቀኝም እንዳንል የሚያደርገን ሰው የፈለገውን እንዳይናገር መስመር ያበጀለት እጅግ ታላቅ ስርዓት ነው ቤተክርስቲያን የሰራችው። ስለዚህ የስብከት ስርዓታችንን ሁልጊዜ መማር አለብን። ልክ እንደ ቅዳሴው ስርዓት፣ ልክ እንደ ማህሌቱ ስርዓት የስብከት የራሱ ስርዓት አለው። ስለዚህ ስርዓቱን ተከትሎ መሄድ አለበት ማለት ነው እና የስብከት ስርዓት ከሁሉም ስርዓቶች ጋር እኩል አብሮ የሚሄድ ነው ማለት ነው። መላከ ሕይወት፣ አሁን እንዳነሱት ነው ካህኑ መቼም ስጋው ደግሞ ለመፈተት መንበሩ ላይ ሲሰየም የራሱ ስርዓት አለው፣ የሚዘጋጅበት የዝግጅት ስርዓት አለው። ከማግስቱ ጀምሮ ያሉ ስርዓቱን ይዞ ጠብቆ ነው እንግዲህ ሰባኪውም አትሮንስ ላይ አውደ ምረት ላይ ሲሰየም እኔ ነገሮች አስቦ መሆን አለበት እና ከዚያ የተናነሰ ስላልሆነ ቃል እግዚአብሔር የእግዚአብሔርን ቃል ስለሆነ የሚናገረው እና ከዚህ አንጻር መዘጋጀት
መድረግ ያለበት ከሰባኪ የሚጠበቁ ጉዳዮችን ቢያነሱልን በተለይ ከአልባበስ ስርዓት ጀምሮ ከንጽህና ጀምሮ ያነጋገሩን በተራ በተራ እናነሳቸዋለን። ግን እንደው ምን ይጠበቃል? አሁን ቀደም እንዳሉት ቤተክርስቲያናችን የስብከት ዘዴ የሚል በብፁዓን ጎርጎሮስ ትልቁ ዘመቻ የነበረ የስብከት ዘዴ እንግዲህ የዝዋይ ደቀ መዛሙርት የመጀመሪያ ስራቸው የሚሆን የነበረ የስብከት ዘዴ መማር ነው። እንግዲህ መግቢያ መካከለኛና የመውጫ በሚል ያሁሉ ደቀ መዛሙርት ሲሰማሩ የነበሩበት ሂደት አለ እና ያን የነበሩ በብፁዕነታቸው የነበሩ ሰዎች እንግዲህ በስብከት ምናክል ሰው ይለውጡ እንደነበረ ቃለ እግዚአብሔር ማስተማር ብቻ ሳይሆን በህይወታቸውም ጭምር የሚያስተምሩበት ሁኔታ ይታወቃል እና ከጊዜ ሂደት የምናያቸው ነገሮችም እንዲያነሱ ጭምር ነው። እንደው መደረግ ያለበት ዝግጅትና ትዝብቶትም ጭምር እንዲያነሱ ነው። አዎ፣ እንግዲህ የስብከተ ወንጌል ስራው፣ ጸጋው፣ ኃላፊነቱ ስራ ነው። ስራ ነው ማለት ስራዬ ነው ብሎ ለሚያስብ ሰው የተሰጠ ነው። ሐዋርያው ቅዱስ ጳውሎስ ለዚህ ነው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ አንተ ግን ነገር ሁሉ በልክ አድርግ ይለውና መከራን ተቀበል፣ የወንጌልን ሰባኪነት ስራ አድርግ፣ አገልግሎትህንም ፈጽም። ስራ አድርግ፣ ወንጌል አገልግሎት፣ ጸጋዬ፣ ጥሬ፣ ስራዬ ነው ለሚሉ የተሰጠ ጸጋ ነው። ይህንን ታዲያ ከማን ነው የምናገኘው? የመጀመሪያው ጸጋ ከክርስቶስ የሚሰጥ ነው። በዚሁ በሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 10 እስከ 11 አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ካለ በኋላ እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምሁበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አውጥቷል ይላል። እንግዲህ ሐዋርያ እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል አሁን ሹመት ከእግዚአብሔር የተሰጠ ሹመት ጸጋ ነው። የሥራ አጥ መሰብሰቢያ አይደለም ስብከተ ወንጌል። ያለ ጸጋቸው የሚገቡ ሰዎች መሰብሰቢያ አይደለም ስብከተ ወንጌል። እግዚአብሔር በመጀመሪያ የሰጠኝ ጸጋ ሰባኪነት ነው። ስብከተ ወንጌልን እንዳካሄድ እንድሰብክ መጀመሪያው የሚሰበከው ራስ ነው። ራሴን ሰብኬ አስተምሬ በዛው በተማርኩት እውነት ቤተ ክርስቲያኔን ሕዝቤን አገለግላለሁ የሚል ባለጸጋ ያስፈልጋታል። እግዚአብሔር ጸጋው የሰጠው ታዲያ ያ ሰው ምንድን ነው የሚያደርገው? ስራው ከሆነለት ዛሬ አንድ ሰው የባንክ ሰራተኛ ቢሆን ከእንቅልፉ ሲነሳ የሚያስበው ወደ ባንክ ምን አድርጎ ምን ሰርቶ እንደሚሄድ ነው። ሰውነቱን፣ ንጽህናውን፣ ሁሉን ነገር ጠብቆ የሚለበሰውን ከረባቱን ምኑን አሳምሮ በዚያ በባንክ የፍሮንት ዴስክ ላይ የመጀመሪያው ዴስክ ላይ ሲቀመጥ ሰዎች መጥተው እንዴት እንደሚለዩት እንዴት እንደሚያዩት ይታወቃል። ቤተ ክርስቲያን የመጀመሪያው ነገር በራሱ በሰባኪው የሚደረግ ዝግጅት ነው። ቤተ ክርስቲያን ባለጸጋ የሆኑ ሰዎች ራሳቸውን ያዘጋጃሉ። ሁልጊዜ የእግዚአብሔርን ቃል አንባቢዎች ናቸው። የእግዚአብሔርን ቃል ሁልጊዜ ያነባሉ። ማንበብ ማለት ማጥናት መኖር ነው። ሁልጊዜ በማስታወሻ በህይወት እየተረጎሙ የሚሄዱበት ነው። ከዚህ የተነሳ ከእውቀት በላይ በህይወት የሚገለጥ ግብረ ገብ አብሮ ይኖራል። ብዙ ጊዜ ተናጋሪዎች ግን አድራጊዎች የማንሆንበት አንዱ የስብከተ ወንጌል ዘርፍ ነው። ብዙ ተናጋሪዎች አሉን፣ ብዙ ግን በህይወት የምንኖርበት የለንም። እግዚአብሔርን የምንለምነው የምንናገረውን እንድንኖርበት ነው። ታዲያ የስብከት ወንጌል የመጀመሪያው ጸጋ ዝግጅት ጭምር ጥናት ጭምር የሚጠይቅ ነው። አንድ ሰው ወደ ስብከት ወንጌል ሲጓዝ ሊያገለግል ሲሄድ እኔ እንዱ በጣም አንዳንድ ጊዜ ያስደነግጣል። ያለምንም ዝግጅት ከልብስ ጀምሮ መጽሐፍ ቅዱስ መሳሪያውን እንኳን ሳይዝ አንድ ወታደር ወደ ጦር ሜዳ ያለ መሳሪያ በመኪና ሩቅ መንገድ ተጉዞ ሲሄድ ማለት ነው። ያለ መጽሐፍ ቅዱስ፣ ያለ ማስታወሻው፣ ያለ ምንም ዝግጅት ብድግ ብሎ ተነስቶ አውደ ምሕረት ላይ የሚቆም ያ ሰው የተዘጋጀበት የእግዚአብሔርን ቃል ጸልዮ አምላከ ቅዱሳን እንዲያበራለት ልቦናውን እንዲከፍትለት ጸልዮ የሚዘጋጅበት መንገድ ስለሌለ ብዙ ጊዜ የሚያስተምረው ነገር ይጠፋበታል። ያ ሰው ጸጋው አይደለምና ስራው አይደለምና አንዱ ጋር መርገጥ፣ ሌላውን መስደብ፣ ሌላውን መተቸት፣ ቤተ ክርስቲያንን፣ ሊቃነ ጳጳሳትን፣ መምሪያ፣ ሌላም ነገር መንካት መርገጥ ብዙ ቦታ ያስረግጣል። አለመዘጋጀት፣ አለማንበብ። የተዘጋጀ ሰው ግን ወንጌል ተሰብኮ አያልቅም።
ስለዚህ የእግዚአብሔርን ቃል የመጀመሪያው ዝግጅት ነው። ከዚያ በኋላ ያለው ቤተክርስቲያን የአውደ ምሕረት ሥርዓቷን ነው ያበጀችው። አውደ ምሕረት ላይ የክህነት ከክህነት ይጀምራል፣ ካለባበስ ይጀምራል። እንግዲህ ብዙዎቻችን ያልተገበር ነው ወደፊት የሚተገበር ወደፊት መተግበር ያለብን መስተካከል ያለባቸው ነገሮች አሉ። ለሊቃነ ጳጳሳቱ የሊቃነ ጳጳሳቱን አልባሳት ፈርጅያውን መስቀሉን ሌላውንም ለነሱ በመተው የሊቃውንቱ ካባና ነጠላቸውን ከጥምጥማቸው ጋር አሳምረው እንደሱ ብናደርግ፣ የሰባካያኑ ደግሞ ክህነት ያላቸው መስቀላቸውን በእጃቸው ይዘው አሁን በዚህ ዘመን የማይተገበረውና ስህተት የሆነው አንዱ ይሄ ነው። ቀሚስ የለበሱ ሰባካያን ደረታቸው ላይ መስቀል ያደረጉ ግን ስልጣነ ክህነት ቅስና የሌላቸው ከደረታቸው ላይ መስቀላቸውን ብድግ አድርገው በመስቀል ያማትባሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለማለት ይሄ ሥርዓተ ቤተክርስቲያን አይደለም። ሥርዓተ ስብከትን አይመራው። በዚያ ውስጥ በጣም ስህተት ነው። ምክንያቱም ቤተክርስቲያን ከማማተብ ጀምሮ ሥርዓት አላት። ምእመናን በጣታቸው እጃቸውን አመሳቅለው በስመ አብ ብለው አሐቱ ገጽየ በሚለው በስመ አብ ብለው ፊታቸውን ያማትባሉ ምእመናን። ከዚያው ጋር ዲያቆናት፣ መዘምራን፣ ሌሎችም የሚሆኑ በጣታቸው፣ ምክንያቱም ከመስቀል ደረጃ አንጻር ቅስና ስለሌለ ስለዚህ በጣታቸው ያማትባሉ። ቀሳውስት፣ አባቶች መነኮሳት፣ ሌሎቹ መስቀል ተሰጥቷቸዋል የሚባርኩበት፣ በዚያ በስመ አብ ብለው ያማትባሉ። እና ቅስና ያልተቀበሉ ሰዎች መስቀላቸውን ብድግ አድርገው ሲያማትቡ ለምንድን ቅስና አለው ከል ያሰኛል። ፎቶ ሲነሱ መስቀላቸውን ይዘው በመስቀላቸውን ፎቶ የሚነሱት በእንዲህ አይነት መንገድ አውደ ምሕረቱ ሥርዓቱ ተፋልሷል። ከዚህ የተነሳ አለባበስም እንደዚያው ነው። በአለባበስ ደረጃ በስነ መለኮት ያለፉ ትምህርት ቤት በገቡበት ጊዜ እዚያው ክፍል ውስጥ ቁጭ ብለው የሚማሩበት ተላላፊ ልብስ ይሰፋላቸዋል እና ቁጭ ብለው እየለበሱ ነው የሚማሩት። ልክ ሲመረቁም ወደ አውደ ምሕረት ሰባኪው የትኛው ነው ተብሎ ለመለየት የተመረቁበት የሥነ መለኮት ትምህርት የተመረቁበት ጋወን አላቸው፣ እሱን ለብሰው ይወጣሉ። ዛሬ እንዲሁ ማንም ሰው አንዳንዶች እንዲሁም በድፍረት ዲቁና የሌላቸው ሰዎች ሁሉ ዲያቆን ከሌ ተብለው የሚጠሩበት በጣም ከባድ ጊዜ ላይ ደርሰናል። ከሌሎች ለምን እንለያለሁ ዲያቆን ሳይሆን ሰባኪ ሆነ ላለመባል፣ ግን ዲቁና ቢኖረንም ሥነ መለኮት ያልገባ ሰው በነጠላ መስበኩ ኃጢአት አይደለም። ነጠላውን አመሳቅሎ በነጠላው መስበክ ይገባል። በቀሳውስቱ ዘንድ በእኛም ዘንድ ነጠላችንን ካባችንን ደርበን ቆመን መስበካችን ይገባል። በስነ መለኮት ያለፈ በቀሚሱ በመስቀሉ አብሮ አምሮ ወጥቶ ያንን መስበክ ይገባል። ክህነት ካለው ቅስና ካለው በመስቀሉ ማማተብ፣ ከሌለው ግን በእጁ አማትሞ በስማም ማለት ኃጢአት አይደለም፣ ከሌላው ማነስ አይደለም። ስለዚህ አለባበስ ከመጀመሪያ ጀምሮ ያለው መንገድ መስተካከል አለበት። እንግዲህ የመጀመሪያው ዝግጅት ነው፣ ከዛ አለባበስ ነው። ይሄ በሥነ ሥርዓት የሰባኪውን መንገድ አቅንቶ ያሳያል። ሌላው የምንይዘው እንግዲህ አሁን በዚህ ዘመን ብዙ ዘመን አመጣሽ ሆነናል፣ በታብሌትም በሞባይልም መስበክ ጀምረናል። እሱ ስህተት ነው። የተጻፈው የእግዚአብሔር ቃል መጽሐፍ ቅዱስ በፊታችን መኖር አለበት። አንድ ኢአማኒ የማያምን ሰው መጥቶ ከምንድን ነው የሚያስተምረኝ ብሎ ቢጠይቅ ከፍ አድርጎ የሚያነበውን መጽሐፍ ቅዱስ ሌላው ይመለከታል። አይ ከመጽሐፍ ቅዱስ ነው ያስተማረኝ፣ ቤቴ ገብቼ መጽሐፍ ቅዱስ አነባለሁ ይላል። እንደ ፈጥኖ ለማየት ሞባይሉን መጠቀም ይቻል ይሆናል። በማስተማር ጊዜ ግን ምእመናንም የሚሰጡን ሐሳብ መቀበል ያለብን ይህንን ነው። በሞባይል አውደ ምሕረት ላይ ሞባይል ብቻ ይዞ መምጣት አውደ ምሕረት ላይ ብዙ ጊዜ ስህተት እንሰራለን ከሁላችንም። ስለዚህ መስተካከል ያለበት ይሄ ነው። እንግዲህ ካለባበስ ጀምሮ የስብከተ ወንጌል አጠቃላይ ሁኔታው ይሄ ነው መሆን ያለበት። ክቡራን ተመልካቾቻችን የሥርዓተ ቤተ ክርስቲያን የተሰኘ መርሐ ግብራችን ነው። የስብከተ ወንጌል ወይም የአውደ ምሕረት ሥርዓታችን ምን ይመስላል የሚለውን ጉዳይ እያነሳ እንገኛለን። ከመላከ ሕይወት ንጉሴ ባወቀ ጋር ቆይታ እያደረግ እንገኛለን። አሁንም የተወሰኑ ሀሳቦች እናነሳለን። ከእኛ ጋር ሁኑ። መላከ ሕይወት አሁን እንዳነሱት ነው
አለባበስ ስርዓቱ አንዱ ጉዳይ ነው። ልብሱ ራሱ አሁን እየመጣ ያለው ቀሚሶቹ እንዴት አሰፋፋቸው ራሱ ድብልቅልቅልቅ ያለ የሆነ ጥለት ማቋት የሌላ ቤተ እምነት ወይ አት አብያተ ክርስቲያናትን አለባበስ ደግሞ ታዝበውም ከሆነ ደግሞ ካቦርት ላይ መስቀል ብቻ ሰው በየራሱ በቃ ልክ ራሱ ፈጥሮ የሚያደርግ ይመስለኛል። እና አንዳንድ ነገሮች ከስራ ቤተክርስቲያን ውጭ ስራ ቤተክርስቲያን ቀሚሱ ራሱ ጥቁር ነጭ ተቀምጠዋል ከለሮቹ። እዛ ውስጥ እኮ ሌላ ምንም ነገር አይደባለቅም በፊት አለ ምንም። ከዛ ውጭ ሌላ ጥለት ምናምን ነገር የሌሎች አያታ ቤተክርስቲያናት ነው። አሁን ደግሞ ማሸብረቅ፣ ሌላ ነገር ቀሚሱ ላይ ዲኮሬሽን መስራት ብዙ ብዙ ነገሮችን እየመጡ ነው። ከአሁኑ እነዚህ ሀሳቦች ካላነሳን ቀጣይ ምን ላይ እንገኛለን ሌላ ጉዳይ ነው። አሁን እንዳነሱት ነው ቴክኖሎጂው ደግሞ ሲጨምር በዛ ላይ ደግሞ ጥፋቱን ያፋጥነዋል። እንደው ያን ለማስገንዘብ ጭምር ሀሳብ እያነሳን እንገኛለን። የምንገኘው ከአለባበስም በተጨማሪ የአነጋገርም ስርዓት እንግዲህ መጮህ፣ መወራጨት፣ መንቀልቀል እነዚህ ነገሮች አውደ ምሕረት ላይ ትንሽ ከስርዓቱ እየወጣ ያለ ይመስለኛል። አንዳንዱ ካልጮኸ ቃለ ገር ያስተላልፍ የማይመስለው አለ። አንዳንዴ ከዝግጅት ማነስ አይነት ነገር ይመስላል። እና ይህንስ እንዲታዝበዋል። አንዳንድ ቃላት ደግሞ አነጋገር ሰምተው ከሆነ ክብሩን ጌታ ይውሰድ የሌላ ቤተ እምነት አነጋገሮች እየመጡ ነው በሰባኪያን አንደበት። እና ትዝብቶትም ያንሱ ምንስ መሆን አለበት? አዎ ልክ ነው። ከስብከት ዘዴዎች መካከል አንዱ የአቋም ሁኔታ በአውደ ምሕረት የሰውነት አቋም የሚለው አንዱ ነው። ሌላው ድምጸት ነው። ድምጾቻችንን እንዴት ነው መጠንን የምናወጣው የሚለው ነው። ከዚሁ ጋር ደግሞ እንቅስቃሴዎቻችን የተገደቡ እንቅስቃሴዎች ናቸው በአውደ ምሕረት መሆን ያለባቸው። እንግዲህ በዚህ ዘመን ብዙ የምንመለከታቸው ነገሮች አሉ። አንዳንድ ጊዜ ኮፒ የሚደረጉ በሌላ ጊዜ የራስን ፍላጎት ተግባራዊ የሚያስደርጉ ካለባበስ ጀምሮ እንግዲህ አንድ ሰሞን በሸሚዝ አይነት መልክ የሚመጡ ቀሚሶች ተጀምረው ነበረ። አንዳንድ ወንድሞቻችን እንደሱ አይነት በሸሚዝ ኮሌታ ያለው እና እጅጌ ያለው የሸሚዝ ቅርጽ የተሰፋ በእንዲህ አይነት ይመጣ ነበረ። ግን ለምንድን ነው እነዚህን ነገሮች በእኛ ጥበብ ያደረግናቸው ብለን ብንል ስሜታችንን ተከትለን ነው። ለቦታው የማይሆኑ ነገሮች አሉ። ለምሳሌ በአባቶች ዘንድ ግብር በሚበሉበት ደጀ ሰላም በሚያበሉበት ጊዜ የሚያስተናብሩ አባቶች ለማስተናበር እንዲመቻቸው ነጠላቸውን መስቀለኛ አድርገው አያስተናብሩም። በአንድ በኩል ብቻ እጃቸውን ያወጡና በአንድ በኩል እንዲህ አድርገው ደጀ ሰላምም ግብርም ያበሉበታል። ይሄ ለአውደ ምሕረት አይሆንም። እንደ ፋሽን ተደርጎ የሚወሰድበት ቀሚስ ተደርጎ ከዚያ ነጠላ አንድ እጅ በዚህ በኩል ወጥቶ በዛ ላይ ደግሞ መስቀል ወጥቶ ብዙ የሚደረጉ ነገሮች አሉ። የቤተ ገንቡ የቤት እንግዲህ የደጀ ሰላሙ ነው እንደሱ። እሱ የማስተናበሪያ ነው፣ የደጀ ሰላም ነው። እጅን አውጥቶ ቶሎ ቶሎ ማስተናበር እንዲቻል በዚህ በኩል አጠፍ አድርጎ እንደው በቃ ደፋ ቀና እያሉ የሚያስተናብሩ አባቶች የአውደ ምሕረት መስቀለኛ ነው የምናደርገው። ምክንያቱም ትዕምርተ መስቀል ነው የሚባለው፣ የመስቀል ምልክት ነው እና ምልክቱ የመስቀል ነው፣ የሚሰበከውም የመስቀሉ ቃል ስለሆነ ስለዚህ አለባበሱ በትክክል መሄድ አለበት። ሌላው ከሌሎች ቤተ እምነት ቅድም እንዳሉት ከአሃት አብያተ ክርስቲያናት የሚወሰዱ ከለራቸው፣ መጠናቸው፣ የአሰፋፍ አይነታቸው የተለያዩ የሚሆኑ አሉ። እንደነዚህ አይነት ለቤተ ክርስቲያን በራሷ ወጥ የሆነ ስርዓት አላት። ስለዚህ የቤተ ክርስቲያን ያን ወጥ የሆነ ስርዓቷን ነው ማድረግ ያለባት። እንግዲህ እንዳልነው መስተካከል ያለበት ወደፊት ብዙ ነገሮች አሉ ብያለሁ። የፈረጅዋውም የሌላውም ጉዳይ ልክ እንደዚሁ በሰባኪያኑም ዘንድ መሆን ያለበት ያ ነው፣ ወደፊት መስተካከል ያለበት። ታዲያ ከዚሁ ጋር ከአለባበስ ጋር ንግግር ነው። ንግግር ቅድም እንዳልኩት የሌሎች የስብከት ሁኔታ ታይቶ ይሆናል ተብሎ ተወስዶ የሚነገሩ ንግግሮች አሉ። በእኛ አውደ ምሕረት የሚነገሩ በቤተ ክርስቲያን አስተምሮ የሚነገሩና በሌሎች ቦታዎች የሚነገሩ አንድ አይደሉም። ያንን ቀጥታ ማምጣት አይቻልም። ምክንያቱም የእኛ ወዝ ላህይ ስርዓት አለው የሚነገርበት።
ከዚህ የተነሳ የንግግራችን ጠባይ በሌላ መንገድ ደግሞ ግለሰባዊ የሆነ ማጋነንም በስብከት ዘዴያችን ውስጥ አይጨመሩ። የስብከት ሁኔታችን ላይ የምንገልጠው የእግዚአብሔርን ቃል ብቻ ነው። አንዳንድ ጊዜ ሰዎች የራሳቸውን ማንነት፣ የሌላውን ሰው ማንነት፣ የሌላውን ነገር የሚናገሩበት መንገድ አለ። ይሄ በህይወት ተዛምዶ የሚመጣውን የስብከት መንገድ ማለት አይደለም። የስብከት ዘዴ የእግዚአብሔር ቃል በጊዜው የሆነውን በወቅቱ የሆነውን አይተንበት በዚህ ዘመን ደግሞ ከኛ ህይወት ጋር የምናዛምደው ያንዳንዱ ነገር አለ። ያንን ተከትሎ በሰው ህይወት ውስጥ ፍሬ እንዲያፈራ የምናደርግበት መንገድ አለ። ከዚህ የተነሳ በአነጋገራችን በጣም ጥንቁቆች መሆን አለብን። አውደ ምረት ላይ ምን እንደምንናገር፣ ምን እንደምናስተላልፍ። ድሮ መምህራችን ከታናሽነታችን ጀምሮ ሲያስተምሩን የነበሩ መምህራችን አሁንም በህይወት አሉ፣ መላከ ምረት ጳውሎስ ገጸላ፣ የስብከት ዘዴ ሲያስተምሩን በተለይ እኔና አንድ ወንድሜን ያስተምሩን ነበር። እና እስቲ ስበኩ ይሉንና በመሀል እንደው ድንገት ምናምን ስንል ጉንፋን አይሰጥም ለሰው የእንትን የጉሮሮ ጠረጋ እንኳን በመጠኑ ነው ይሉ ነበር። እና ለህዝቡ ብታስተላልፈው ጉንፋንህን ነው አርም ይሉ ነበር። ያ ማለት ምን ማለት ነው? ከድምፀት ከንግግር እንደው ሳል እንኳን ቢኖር በድምፅ ማጉያ እንደዛ ተጮሆ እንኳን አይሳልም ማለት ነው። ስለዚህ በጣም በተመጠነ የሚተላለፈው የእግዚአብሔር ቃል በስርዓት እንዲደርስ ለማድረግ በሰው ህይወት ውስጥ እንዲሳል ለማድረግ መደረግ አለበት። ከዚህ የተነሳ የራሱ የሆነ ዝግጅት ካለው በማንኛውም ሁኔታ ውስጥ የንግግር ምጠናም አብሮ አለ። የቃላት አጠቃቀም አብሮ አለ። ምን ቃላት እንደምንጠቀም ፖለቲካዊ የሆኑ ማህበራዊ የሆኑ ኢኮኖሚያዊ የሆኑ እነዚያ ቃላቶች አንዳንድ ጊዜ ዘመን ስለሰጠን ብቻ በሚዲያ ስለሰማ ነው ብቻ የፖለቲካውን አንድ ቃል ወስደን የምንናገርበት ነገሮች ይኖራሉ። የኢኮኖሚውን የሆነ ነገር የማህበራዊ ጉዳይ ላይ የተነሱ በሌላ ቦታ የሚነሱ በማህበራዊ ሚዲያ ሊነሱ የሚችሉትን አውደ ምረት ላይ እናመጣቸዋለን። እሱ አይሆንም። አውደ ምረት ላይ ስርዓት ያላቸው ቃላቶች የእግዚአብሔርን ቃል የሚመጥኑ የቤተ ክርስቲያንን ክብር የሚጠብቁ እነዚያ ናቸው መደረግ ያለባቸው። እና አንዳንድ ጊዜ ከቤተ ክርስቲያን ከአባቶች ከሰባካያን ከብዙ የማይጠበቁ ቃላቶች ሲወጡ ምዕመናንም ይደነግጣሉ፣ እንኳን የቤተ ክርስቲያን መምህራን ይቅርና። ስለዚህ ከንግግር አንጻር ትምህርትን ለማስተላለፍ የሚደረጉ የቃላት አጠቃቀሞች እንደተጠበቁ መሆን አለባቸው። እንዳሉት ለተመልካቹም እንኳን ለተመልካች ለካሜራ የሚያቀቱ መያዝ የሚያቀቱ የሚያስቸግሩ አካሄዶች እንቅስቃሴዎች ከባድ ናቸው። የሚያደምጠውም ምእመን ሰውን ያንን መምህር ሲንቀሳቀስ ነው ሲሯሯጥ የነበረውን ሲከተል ይውላል። እሱ ሐሳቡን ይወስድበታል። ስለዚህ የእግዚአብሔርን ቃል እንዲሰማ በጥንቃቄ ወደ ጆሮ በፍሰት እንዲሄድ ማድረግ አለብን። ያ ደግሞ የተመጠነ መሆን አለበት። ንግግራችንም አሁን ከዚሁ ጋር የምናነሳው ያጠቃቀም ሰዓታችን አንዳንድ ጊዜ ታቦተ ሕግ አቁመን የእግዚአብሔርን ታቦተ ሕግ የተሸከሙ ካህናት ወገባቸው እየተንቀጠቀጠ 2 ሰዓት የሚያስተምር ሰባኪ እንግዲህ በምን አይነት ስሌት እንዴት አይነት ስሌት ቢኖረው ነው ያሰኛል። ሰዓታችን የተመጠነ መሆን አለበት። ለአንድ ሰው በትልልቅ የጉባኤያት አቀማመጥ የማታ ጉባኤያት ቢሆኑ ሌሎችም ቢሆኑ 40 ደቂቃ በቂ ነው። ጠዋት ከቅዳሴ በኋላ ታቦተ ሕግ ቆሞ እንዲሁ ከ15-20 ደቂቃ ባለው ጊዜ ማጠናቀቅ በቂ ነው። መሰረታዊ የሆኑ ትምህርቶች ከሆኑ ኮርስ ስልጠና ነው የሚሰጠው። የስብከተ ወንጌል ግን ሰዎች እንዲገባቸውና እንዲለወጡበት ከፈለግን አይምሯቸው በሚችለው በተመጠነ ልክ መስጠት አለብን። ሰዎች እስኪደክማቸው ድረስ መስማት አቁመናል ብለው ምልክት እስከሚያሳዩ ድረስ የሰዎች ምልክት ፊታቸው ፊት ለፊት ሲያደምጡ የነበሩ ሰዎች ሰዓቱ ገደቡ ሲያልፍ አይናቸው ልባቸው ሁሉ ወደ ሌላ ነው የሚመለከተው፣ መስማት አቁመናል ማለታቸው ነው። ይሄንን ሰባኪው ካላነበበ የስብከት ሁኔታው ተግባራዊ አልሆነም ማለት ነው። ስለዚህ የሰዎችን ፊት መመልከት፣ ማየት፣ ሰዓትን መመጠን፣ ወቅቱን ጊዜውን ማወቅ ያስፈልጋል። ያለንበትንም ሁኔታ አንዳንድ ጊዜ የምዕመናንን ጆሮ የሚሰቀጥጥ ጩኸት ከሰባኪ ወንጌሉ ከወጣ ምዕመናን የመስማት አቅም የላቸው። ስለዚህ የተመጠኑ ነገሮች ያስፈልጋሉ። እንግዲህ የስብከት ዘዴያችን እነዚህን ሁሉ የሚያካትት ነው፣ ስርዓቱን የሚይዝ ነው።
አለባበሱን ዝግጅቱን ንግግሩን የተመጠነ ሰዓቱን ያለንበትን ቦታ ያገናዘበ የምንናገረውን ልክ የምናውቅ መሆን አለበት ማለት ነው። መቋጫ የሌለው ስብከት ለምሳሌ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ይገባሉ። መውጫ ግን ወስብሐት ለእግዚአብሔር የሌለው ስብከት ታዝቦ ያውቃሉ። በመሃል ወደ ራሱ ሐሳብ ይሄድና እንደው ሳይጨርሰው ወደ ሌላ ጉዳይ ለምሳሌ ልመናክ ቀጥሎ ልመናክ አለ ወደ ልመና ይገባል። ረስቶት አይነት ነገር ማለት ነው። ይሄ አንዱ እንደ ትዝብት የሚወሰን። ሌላው ርዕስ የሚቀያይሩ በመሃል ለምሳሌ ጥሩ ትምህርት ቢያስተማሩ የሆነ ጉዳይ ላይ የሆነ ነገር ቢከሰት የአንተን ተርሰው ደግሞ ርዕስ የሚቀይሩ በዛው ርዕስ የሚቀይሩ በዛው ትምህርት የሚጨርሱ ይህም እንደ አንድ እንደው አንዱ የአውደ ምሕረቱን ክብር አለማወቅ ወይም የጀመሩትን ርዕስ የጀመሩትን ቃለ እግዚአብሔር እኔ ቅዳሴ እንደማቋረጥ ነው የምወስደው። አንድ ሰባኪ ወንጌል ስብከቱን በዛ መስመር ነው በዛ ልክ ማስብ አለበት ብዬ አስባለሁ። እና አንዳንድ ደግሞ ፈገግ ለማስባል ደግሞ የሚነሱ ለምሳሌ ምሳሌ ካልመሰለ ያስተማረ የማይመስለው መጨረሻ ላይ እንደው ፈገግ እንዲሉ አይነት ነገር ዝዋይ ስብከት ዘዴ ላይ ነበረው። አንዳንድ ጊዜ አንዳንድ ምሳሌ ይዘው ይገባሉ። ያው የጀማሪ ስብከት ማለት ነው። ተማሪ ነው አድማጩ፣ ግን ፈገግ ለማስባል ያልሆኑ ምሳሌዎች ይዘን የምንገባበት ጊዜ ነበር። ዓለማዊ ምሳሌዎች ማለት እና ሰው ምሳሌ ሊመስል ይችላል፣ ግን አንዳንዴ ደግሞ ትክክል ያልሆነ ፖለቲካውም የሚነካ አንዳንዴ ደግሞ ፖለቲካው ትንሽ ፈገግ ያስባላ ትንሽ ጆሮም ይኮረኩራል። ትንሽ ፈገግ ለማስባል ይገቡና ፖለቲካው ነካግበው በዛው የሚቀጥሉበት ሁኔታም አለ እና የአውደ ምሕረቱ ልኬት በዚህ ደረጃ ከስርዓቱ ያው የማፈግፈግ ነገር አለ። በአጠቃላይ ግን ከሰባኪው ምን ይጠበቃል? ወደ አውደ ምሕረት እንግዲህ መቼም መሆን ያለበት በእኔ ስብከት አንድ ሰው ሁለት ሰው ይድን ይሆን ብለን መውጣት ያለብን አይደለ? እንደው የአማኒ ማምጣት ቢቀር እንደው በእኔ ትምህርት እኔ በማስተምረው እግዚአብሔር በሚያሳልፈው ቃል ነው በእኔ በኩል እግዚአብሔር የሚያሳልፈው ቃል እንደው ለንስሐ ይበቃ ይሆን እያልን እንወጣ ይሆን ወይ? አሁን እንዳሉት እርሶ ከሰባኪው ምንድን ነው የሚጠበቀው? ካሰባቸው ሳሰባቸው ያው ለምሕረቱ አጋፋሪ አለ፣ የቤተክርስቲያናት ኃላፊዎች አሉ። አሁን አንዳንድ ስርዓት ማለት ለምሳሌ በፊት እንዳሉት ነው ነጠላው እንደዚህ ይሆናል፣ አጭር ሸሚዝ ነው፣ ያልተገባ ሰውነት ክፍል ለምሳሌ ጡንቻ ማሳየት አይነት ነገሮች ይህ ትክክል ያልሆኑ ማለት ነው። እና ስርዓት አለ አይደለም። አሁን በዚህ ካሜራ ስቀረጽ ይሄ ነጠላ ካለበስኩኝ አይፈቀድልኝም፣ ብቀረጽ እንኳ ውድቅ ነው የሚሆነው። ለምን? ስርዓት ስላለ ማለት ነው። የተቋሙ ስርዓት ቤተክርስቲያን ደግሞ ተቋም ናት፣ ስርዓት ያላት ተቋም ናት። ያ የሚያስተገብረው አካል ደግሞ ያስፋ። አሁን እኔ በራሴ ስሜት ልገባ እችላለሁ፣ ግን የሚይዘኝ አካል አለ። በአውደ ምሕረት ውስጥ ቢሆን የስብከተ ወንጌል ክፍል ኃላፊው እንዲህ አይነት እንቅስቃሴዎች ያልተገባ ከለር ልብስ ለብሰው ሲመጡ ሰባኪያነ ወንጌል እንዲህ የመሳሰለው ነገር ኃላፊን የተሰጡም አካል አለ። ከሱስ ምን ይጠበቃል? ከተሰባቸው እስከ ምዕመናንስ ምን ይጠበቃል? አንዳንዴ ሰባኪያንም በእግረ መንገድ ለማጠቃለል ያክል ነው። ሰውን የሚከተሉ ደግሞ ተሰባኪያን አሉ። ቃል እግዚአብሔር ሳይሆን ቃሉን ሳይሆን ፊዚካሉን፣ አነጋገሩን፣ ሰውን የተኩር አድርገው የሚመጡ ደግሞ ተሰባኪያንም አሉ። እንደው የእነሱ እንኳን እናቆየው ብንል የቤተክርስቲያኑ የስራ ኃላፊዎች ኃላፊነት የሰባኪው ህይወት ምን መምሰል አለበት? እንግዲህ በስብከተ ወንጌል የመጀመሪያው ነገር የእግዚአብሔር ቃል ነው የሚሰበከው። ሰባኪው የሚሰብከው ወንጌልን ነው። ሰባኪው ራሱን አይሰብክም፣ ሰባኪው ራሱን አያሳይም። ሰባኪው የሚሰብከው ክርስቶስን፣ ቤተ ክርስቲያንን፣ የእግዚአብሔርን ሀልወት፣ የቅዱሳንን ህይወት፣ የቅዱሳንን ተጋድሎ፣ የሰማዕታቱን ክብር፣ እነዚህን በሙሉ በመግለጥ ለህይወት ለንስሐ ማብቃትና ወደ ስጋ ወደሙ ማምጣት ነው። ለመንግሥተ ሰማያት ዜጋ እንዲሆኑ ማድረግ ነው። በአብዛኛው በአንድ ዘመን ተከስቶ የነበረ አሁን እግዚአብሔር ይመስገን እየከሰመ ያለው ነገር ቤተ ክርስቲያንን አውደ ምሕረቱን የስላቅ የሳቅና የስላቅ መድረክ ማድረግ ፈጽሞ ከስብከተ ወንጌል ዝግጅት እጥረት የተነሳ የሚሰበከው ሚዛን መድፋት ሳይችል ሲቀር በሳቅና በስላቅ መጨረስ፣ ስለዚህ የኮሜዲያን መድረክ ማድረግ፣ ይሄ በፍጹም አይገባም። ለቤተ ክርስቲያን ለአውደ ምሕረቱ ክብር አይገባም። ስለዚህ የመጀመሪያው ይሄንን የሚያመጣው ምንድን ነው ብንል ዝግጅት ማጣት ነው፣ አለማንበብ ነው። ድፍረት እንጂ ዝግጅት ሳይኖረን ሲቀር
እንደዚህ ይሆናል። ያለባብስ ፋሽን ተለያየ ነገሮችን መናቀርበው ዝግጅት ሲያጥረን ከዚህ የተነሳ ሰዎች እኛን እንዲከተሉ እንፈልጋለን እንጂ ቃሉን ተከትለው ለንስሐ እንዲበቁ አናደርጋቸው። ስለዚህ ሰዎች እኛን ተከታይ ብቻ ሆነው ይቀራሉ። ይሄ ደግሞ ያንድ ወቅት ነው የሚሆነው፣ ያንድ ጊዜ ነው የሚሆነው። ምክንያቱም አባቶች ምን ያሉ፣ ፍሬ ያዘሉ ዛፎች ጎንበስ ይላሉ፣ በትህትና ፍሬ ይዘዋል፣ ፍሬያቸውን ለሌላ ይመግባሉ። ፍሬ ያለያዙ ግን ሲወዛወዙ አንድም ለወፍ አንድም ለወንጭፍ ይተርፋሉ ይላሉ። እና እንዲሁ ያዙኝ ልቀቁኝ ሲመጣ በመሃል ከቤተ ክርስቲያንም ከአገልግሎትም መጥፋት አለ። እንደሱ ነው ደግሞ ያየነው በዘመናችን። የቤተ ክርስቲያንን ስርዓት ጠብቀው እድሜ ዘመናቸውን እያገለገሉ እስከ ዛሬ ከአውደ ምረቷ ያልጠፉ ብዙ መምህራን ወንጌል አሉ፣ ሊቃውንት አሉ። ይሄ ከምን የመጣ ነው? የቀደሙትን አባቶቻቸውን እያከበሩ አንዱም የአውደ ምረቱ ችግር እርስ በርሱ በአገልግሎት ላይ ያለው አለመከባበሩ ነው። አለመከባበሩ ማለት የቀደሙትን አለማክበር፣ ለእከሌ ሰጠው አለማለት፣ እኔ ብቻ ልናገር ማለት፣ እነዚህ ሁሉ ነገሮች ክብሩን እያቀለሉት ይመጣሉ። ከዚህ የተነሳ በአውደ ምረት ላይ ያንን ጠብቆ ማስኬድ አልተቻለም። ግን ታዲያ ምን ማድረግ አለብን? ምንድን ነው ከቤተ ክርስቲያን ከስብከተ ወንጌል ክፍል ኃላፊው የሚጠበቀው? እንደገና ከሰባኪው የሚጠበቀው? ከተሰባኪው ከምዕመኑም የሚጠበቀው ምንድን ነው? የመጀመሪያው ነገር የስብከተ ወንጌል ክፍሉ የቤተ ክርስቲያን ኃላፊ የሆነ የስብከተ ወንጌል ክፍል ማንን ነው ምጠራው ብሎ ማሰብ አለበት። አሁን ሕፃናት ገና የ13 ዓመት ልጆች ቀሚስ አልብሰው ማሰበክ ጀምረዋል። አውደ ምረት ላይ ከእኛ እውቀት በላይ የሆኑ ከአውደ ምረቱ በታች ወንበር ላይ የተቀመጡ በእውቀት የበለጸጉ የጠገቡ ትልልቅ መምህራን ቁጭ ብለው ያደምጡናል። ያ ልጅ በእድሜም በትምህርትም ያልበሰለ ነው። ለሕፃናት ለሰንበት ትምህርት ቤት ማስተማር ይችላል፣ ለሕፃናት ክፍል ማስተማር ይችላል። ለአውደ ምረት ግን አይሆንም። በትምህርት ቤት ያላለፉ በእውቀት ያልዳበሩ የሕይወት ልምድ የሌላቸው ብዙ መጻሕፍትን በማንበብ ከአባቶች ያልጠየቁ ለብዙዎቹ እኩል የሆነ የስብከት ዘዴን ማዳረስ አይችሉም። ታዲያ ይሄ የስብከተ ወንጌል ክፍል መመዘን መመጠን አለበት። ማንን ነው ማስብከው? ለተሰባኪው የሚመጥን የስብከት ዝግጅት ያለው ማን ነው? የቤተ ክርስቲያኒቱ እውቀት ያለው ማን ነው? እንደው አንደበቱ ያማረለት ብቻ አይደለም፣ ታዋቂ ነው የሚል ብቻ አይደለም፣ አዋቂም መሆን አለበት። እነዚህ ነገሮች መጀመሪያ ከቤተ ክርስቲያን ሕግ መውጣት አለበት። ቤተ ክርስቲያን ወደፊት ያለባበሱን ስርዓት በሕግ ማስከበር አለበት። በእንዲህ አይነት መንገድ ዘማሪያን ክራር ይዘው መሰንቆ ይዘው የሚዘምሩ ዘማሪያን በስነ መለኮት ያላለፉ በምን መንገድ መምጣት አለባቸው? ሕግ ሊኖራት ይገባል። በቅስና የሚያገለግሉ በስብከተ ወንጌል የሚያገለግሉ ምን ማድረግ አለባቸው? ሕግ ሊኖራት ይገባል። ይሄ ከቤተ ክርስቲያን አንጻር። ከሰባኪው አንጻር ጥሪ አለኝ የሚል ከሆነ እግዚአብሔር ጸጋውን ከሰጠው ለስብከተ ወንጌል በዚያው መጠን ራሱን ማዳበር ማዘጋጀት አለበት። ማንበብ፣ መዘጋጀት፣ በደንብ አድርጎ የሚናገረውን ማወቅ አለበት። ሲያልቅበት ሌላ ነገር እንዳይጨምርበት። ምክንያቱም ያልቅበታል። ከአፉ ነው የሚያልቀው፣ ከመጽሐፍ ቅዱስ አልቆ አይደለም፣ ከልቡ ነው የሚያልቀው። ስለዚህ መዘጋጀት የግድ ነው። ጸጋዊ አለኝ የሚል ያ ዝግጅት በንባብ በትምህርት ራስን በማዘጋጀት ባለባበስ በንግግር በእነዚህ ሁሉ መቆጠብ አለበት ማለት ነው። ይሄ ከሰባኪው የሚጠበቀው ለቤተ ክርስቲያን የሚመጥን ክብር በሚመጥን ክብር ቤተ ክርስቲያንን ከፍ በሚያደርጋት ክብር የስብከተ ወንጌል አውደ ምሕረት የተከበረ ነው። ማንም ተነስቶ የሚናገርበት አይደለም። አንዳንድ ጊዜ እንዲሁ በስሜት እከሌ ሲሰብክ አይቻለሁ ብሎ ሰባኪ ለመሆን የሚጥር ሰው አለ። ነጋዴ ቢሆን ያዋጣዋል፣ ያ ሰው ጸጋው ላይሆን ይችላል። ስለዚህ አይቶ ሁኔታውን ወደ ሙያው ወደ ጸጋው ቶሎ መመለስ አለበት። ስለዚህ ይሄኛው ሁለተኛው በሰባኪው አንጻር። ተሰባኪውስ? ተሰባኪው ስሜታዊ ያለመሆን አለበት። ስሜታዊ ያለመሆን ማለት መልኩ ስላማረ፣ ድምፁ ስላማረ፣ ሁኔታው ስላማረው ብቻ ያ ሰባኪ ካልመጣለት ሌላውን አልሰማም ማለት የለበትም። የእግዚአብሔርን ቃል ለመማር የመጣ ሰው እግዚአብሔር ይናገረኛል ነው ማለት ያለበት። ይሄ ማለት
እንዶ ማንኛውም ሰው የፈለገውን ቢናገር እግዚአብሔር የሚናገረውን መስማት ነው ማለት አይደለም። ግን እግዚአብሔር ይናገረኛል ለምን? በእግዚአብሔር አውደ ምሕረት ለኔ ያዘጋጀልኝ እግዚአብሔር የሚሰጠኛል። መስማው ከእግዚአብሔር አውደ ምሕረት ነው ብሎ መምጣት አለበት። ቀድም እንዳልኩት ከስብከተ ወንጌል ኃላፊው ከሰባኪው የሚጠበቀው በትክክል ከተደረገ ተሰባኪው እግዚአብሔር ያስተምረኛል ብሎ የሚመጣበት መንገድ ሙሉ ይሆንለታል። ያ የመጀመሪያው ካበላሸው ተሰባኪውም ወደ ተሳሳተ መንገድ ነው የሚሄደው። አንደኛ በትምህርት በስነ መለኮት በቤተክርስቲያኒቱ ትምህርት በቤተክርስቲያን ምስጢራት በእነዚህ ሁሉ ስርዓት የተፋለሰበት ይሆንና የሚሰበከው የሚሰማው ምእመንም መስመር የሳተ ይሆናል። ሰውየውን ደጋፊ እንጂ የእግዚአብሔርን ቃል ተሸካሚ አይሆንም። ስለዚህ ያ ሰው ሲጠፋ አብሮ ይጠፋል። ያ ሰው ሳይኖር አውደ ምሕረቱ ጭር ይላል። እኛ መከተል ያለብን ማንን እንደሆነ ምእመኑ ይማራል በመጀመሪያ። ከዚያ በኋላ ደግሞ የተማረውን ወደ ህይወት የመተግበር ልምድ እንዲኖረው ማድረግ አለብን። ምንድን ነው ያፈራው? ብዙ ዓመት የተማረ ምእመን ምን አፈራ? ስጋው ደግሞ የሚቀበሉ ልጆችን አፈራን ወይ? አስራት በኩራታቸውን በታማኝነት ለቤተ ክርስቲያን የሚሰጡ አፈራን ወይ? በመንግስት ስራ ላይ ታማኞች የሆኑ ምእመናን አፍርተናል ወይ? በኑሯቸው ለሌሎች ምሳሌና ምስክር የሚሆኑ አፍርተናል ወይ? የሰበክነውን ስብከት በህይወት እየኖሩ ሌሎችን በህይወት የሚስቡ ክርስትና እንደሱ ነው የሚያስብሉ ሰዎችን አፍርተናል ወይ? እነዚህ በሙሉ በአንድነት መዋቀር መዋሃድ አለባቸው። ስለዚህ መሰረቱ የቤተ ክርስቲያን የስብከተ ወንጌል ዘዴው አውደ ምሕረቱን የሚያስተናብረው ያ ክፍል ወሳኝ መሆን አለበት። ለዚህ ነው ከቅርብ ጊዜ ወዲህ አባቶች የስብከተ ወንጌል ኃላፊ ባለበት ከዚያ ደግሞ የስብከተ ወንጌል ኮሚቴ አብረው ያዋቅራሉ ሊቃነ ጳጳሳት። የስብከተ ወንጌል ኃላፊው በበላይነት እየመራው የስብከተ ወንጌል ኮሚቴዎቹ በሳል ሆነው በትምህርት የበሰሉትን ይመርጣሉ። ለገንዘብ ቤተክርስቲያን እንዳትቸገር ይዋቀራሉ። አስተዋጽኦና ድጋፍ ያደርጋሉ። የአውደ ምሕረቱን ስርዓት ያስጠብቃሉ። ከቤተክርስቲያን የተዛነፈ ስርዓቷን የተወ ነገር እንዳይኖር ያደርጋሉ። በዝማሬም በስብከትም ዝላይ የሆነበት ጭፈራ የሆነበት የሆነ ነገር የሆነውን የሚያስቆሙ ምእመናን እንኳን ተፈጥረዋል። በዚህ ዘመን በፍጹም ለአውደ ምሕረት አይመጥንም የሚሉ ስለዚህ ዛሬ ከሰባኪውም ከዘማሪውም የስብከተ ወንጌል አውደ ምሕረታችን መከበር አለበት፣ ስርዓቱ መጠበቅ አለበት ማለት ነው። ስለዚህ ተያያዥነቱ ከላይ ይጀምራል። ከራሷ ከቤተ ክርስቲያን የመምሪያ የክፍል ኃላፊዎች የስብከተ ወንጌል ክፍል ኃላፊ ከሆኑት ጀምሮ ከእያንዳንዱ እንደዚህ አይነት ነገር ይጠበቃል ማለት ነው። እነዚህ ነገሮች ተዋደው ተዋህደው አብረው ከመጡ ቤተ ክርስቲያን የምታስኬደውን የወንጌል የስብከተ ወንጌል ዘዴ የስብከተ ወንጌልን መርሃ ግብር በደንብ ለህዝብ በሚመጥን ለቤተ ክርስቲያን ክብር በሚመጥን መንገድ ማስኬድ ትችላለች ማለት ነው። እንግዲህ እያጠቃለን የምንገኘው እንደው የመጨረሻ እንደ ትዝብት ለምሳሌ በስብከቱ መሃል እንደው በመሃል ማንሳት ነበረብን አላስፈላጊ ቦታ ላይ እልል በሉ በማለት ብቻ ሰዓታችን የሚጨርሱ ሰባኪያን ወንጌልም አባቶችም እየታዘብ ነው። ይህም ምእመናን እንደው አንዳንዴ ዞር ብለን በሚዲያውም ስናይም አንዳንዴ ራሳችን የምናይበት ሁኔታ አለና እሱ እንደ አንድ። ሌላው ግን ሰባኪያን ወንጌል አሁን በተለመደው አካሄድ ግብዣ ይጋበዛል። ሰባኪ ወንጌል ሲጋበዝ ያው የትራንስፖርት ያበል የሚባሉ ነገሮች አሉ። አሁን ደግሞ አንዳንድ ቦታ ላይ ትንሽ ከፍ ዝቅ መቼም ለምእመናን እንደ ምስጢር ነው ብዬ አላስብም። ያውቃሉ፣ ኮሚቴ ሆነው ይሰራሉ፣ ስለሚታወቅም ጭምር ነው። እና ሰባኪያን ወንጌል ከዚህ ከገንዘብ ጋር በተያያዘ እንደው ጥሩ የሚከፈልበት ማይከፈልበት አይነት ነገሮች እየመጡ ነው። እንደው ብናነሳው ነገ አጀንዳ ሆኖ እንዳይመጣ ማለት ነው። ዛሬ ምስጢር ነው ብለን የተውነው ነገር ነገ አጀንዳ ሆኖ ስለሚመጣ ከአሁኑ እንደው ቢቀረፍ ተገቢውን ነገር ቢደረግላቸው እውነት ነው። ትራንስፖርት አብር እውነት ነው። በዛ ልክ ማሰብ አለባቸው ብዬ አላስብም። መጨነቅ የለበትም መቼም የሚያበራየውን በሬ ስለተባለ ማለት ነው። ግን ህሊናቸው ደግሞ በዚህ ወዴት እያመራ ነው? ይህ ነገር እንደው መቋጫ አያስፈልግም ይቆይም ካሉ አይ በሁለቱም መንገድ ከዚህ በፊትም በአንድ አስተምሯችን ላይ አንስተነዋል ትዝ ይለኛል። በዚሁ በህይወት መርሃ ግብር በተለይ በሁለቱም መንገድ አገልጋዮች ሰባኪያንም ዘማሪያንም የእግዚአብሔርን ቃል የሚያገለግሉ ናቸው። ጥሪ ያላቸው ናቸው። ተጨማሪ ስራ የሌላቸው
ህይወታቸውን ለቤተክርስቲያን እየሰጡ የሚያገለግሉ ሐዋርያው እንደተናገረ የሚያበራየውን በሪያ ፍናት ሰር ነው። እንግዲህ ያ ከሆነ ራሳቸው የሚያበራየውን በሬ የሚመግብ ያሰማራቸው አለቃ መጋቢ ሰራዬ እንዳለ ማመን አለባቸው። አገልጋዮች በሙሉ እኔ ሳገለግል የሚመግበኝ የሚያኖረኝ አምላክ አለ የጠራኝ። ስለዚህ የጠራኝ እግዚአብሔር ይመግበኛል ነው የመጀመሪያው። በእግዚአብሔር መታመን ይጠይቃል። ምንም ባይኖረኝ ምንም ባይሰጡኝ ሰዎች እግዚአብሔር ይሰጠኛል፣ እግዚአብሔር ይመግበኛል። ጠርቶኛልና የሚያኖረኝ እግዚአብሔር ነው። ምክንያቱም መኖሪያ የዘላለም አምላክ ነው ተብሎ እንደተጻፈ ያንን ማመን አለባቸው። በስሌት አይገለገልም። ጥሪ ያለው ሰው በስሌት አያገለግልም። በእምነት ነው ነገን በድል የሚሻገረው፣ ህይወቱን በስኬት የሚያልፈው፣ የሰራው የሚከናወንለት፣ የዘራው የሚበቅልለት በእምነት ነው። ይህንን ማመን አለበት አንድ አገልጋይ። ከዚህ የተነሳ የመጀመሪያው የአገልጋዩ ዝግጅት የትም ቦታ ቢሄድ እግዚአብሔር ይመግበኛል ነው። ሁለተኛው ቤተ ክርስቲያን ኃላፊነት አለባት። ቤተ ክርስቲያን የጠራችውን ባዶ እጁን ልትሰድ አይደለም። ቤተ ክርስቲያን የራሷ በጀት አላት፣ ስብከተ ወንጌል በጀት አላት፣ ሌላም አላት። ያ እግዚአብሔር ይመግበኛል ያለው ተደራዳሪ መሆን የለበትም። ይህን ካልሰጡኝ፣ ይህን ካላደረጉልኝ። አሁን አንዳንድ ወደ ገጠራማው የኛ አብያተ ክርስቲያናት የሚመደቡ ስራ ፈልገው የሚደውሉ መርጌቶች ቀሳውስት እንኳን ደሞዙ ስንት ነው ብለው ይጠይቃሉ። እና አይ እንዲህ ነው ሲባል አትጨምሩልኝም፣ ድርድር ውስጥ ይገባል። እና አገልጋይ የተጠራ አገልጋይ በዚህ ጨምሩልኝ በዚህ ቀንሱብኝ ብሎ ነገር የለም። እግዚአብሔር ነው መጋቢ ሰራይ፣ በድርድር አይደለም። የአገልጋዩ ድክመት እሱ ነው። ጥሪ እንደሌለው የሚታወቀው ተደራድሮ የሚሄደው አገልጋይ ነው። በሌላው በኩል ደግሞ የቤተ ክርስቲያን ዝግጅት ነው። ሁሉ ሞልቶላት እያላት የገጠሪቱ ቤተ ክርስቲያን ስለሌላት ነው። በጀት የላት፣ ምዕመን የላት፣ ያለውን ነው የምትወረውረው። ሌሎቹ ግን እያላቸው ቋታቸው ሙሉ ሆኖ ይበቃዋል፣ እሱ ምን ከዚህ በላይ ምን ከኛ በላይ አሁን ከመንግስት ሰራተኛ በላይ ይህንን የሚያገኝ ነው ብሎ መናቅም አይገባም። ስለዚህ ይህን ስጡት ዝም ብላችሁ የሚሉ ሰዎች አሉ። ምዕመናን እንኳን እሱ አይሆንም። እግዚአብሔር በሰጠን ልክ ዘመኑን፣ ትራንስፖርቱን፣ ወቅቱን ተመልክቶ አገልጋይን መመገብ ያስፈልጋል። ይህንን መስጠት ያስፈልጋል። በእኛ ሀገረ ስብከት እግዚአብሔር ይመስገን ምንም አይነት ነገር ይሁን ቤተ ክርስቲያን ካላት አገልጋዮችን መበደል የለብንም የሚል አቋም አለን። በሁሉም ቦታ ዘማሪያን፣ ሰባኪያን ሲመጡ እነሱ ባሉት ሳይሆን እኛ አስበን ነው የምናደርገው። አንዳንድ ጊዜ መቃብር ቤት ማሳረፍ ይቻላል፣ ግን ደግሞ የተሻለ እድሉ ካለ አነስተኛ አልጋ የተመቸ ሰውነታቸውን ታጥበው ልብሳቸውን ቀይረው ውሃ ጠጥተው የሚነሱበት ማድረግ ይገባል። ይሄን ማድረግ ኃጢአት አይደለም። እንደ ዘመኑ ነው መሆን ያለበት። ያ ማለት ግን ከአቅም በላይ የሆነ ነገር ተደርጎ መሆን የለበትም። ገጠር ሄዶ ብዙ ጊዜ የምናደርገውን ሁላችንም መቃብር ቤት ሰኔልን ተነጥፎልን ሙቀት ከሆነ እንደ ዝም ብሎ ዳስ ጣል ተደርጎ ተተኝቶ ተነስቶ ማገልገል አለ። በጠራን በዚያው ልክ ጥሪያችንን አክብረን መመላለስ ይገባል። በአገልጋዩም በተገልጋዩም በኩል እግዚአብሔር የሰጠውን እውነት የሆነውን ነገር ፊት ለፊት ማድረግ እንጂ በንቀት ይሄ ይበቃዋል ደግሞ አይበቃኝም ማምጡ ይህን እንዴት ይህን ብቻ ታደርጋላችሁ ብሎ በመከራከር በእንዲህ አይነት ነገር ውስጥ መግባት አያስፈልግም። ለዚህ ነው ጥሪ ያለው ሰው በሁሉም መንገድ ከእግዚአብሔር ጋር ነው ንግግሩ እንጂ ከሰው ጋር አይደለም። ይሄ መጠበቅ አለበት። ጉባኤ መቅጣት እቺ ጉዳይ ላይ በጣም ምዕመናን ያዝናሉ፣ ያስታውሳሉ። ባነር ተሰቅሎ መጨረሻ ላይ ጉባኤ የሚቀጡ መምህራን የተፈጠሩ ማለት ከአቅም በላይ ከሆነ ሰው ምንም ማድረግ አይቻልም። ግን አንዳንድ አድራሻ መቀየር አይነት ነገር አቅጣጫ መቀየር የሚታይበት ነገር አለ። ይህ ከእግዚአብሔር እንደው ትንሽ መቅሰፍት አያመጣም? ይህ ነገር በጣም እንሳስባለበት። በስብከተ ወንጌል አንዱ እንቅፋታችን ይሄ ነው። እመጣለሁ አገለግላለሁ ያለ አገልጋይ ከአቅም በላይ በሆነ ችግር የሚቀሩ አገልጋዮች አይፈረድባቸውም። ግን ቅድም እንዳልነው ጸጋው የሌለው ተቀጣሪ ምንደኛ የሆነ የተሻለ ክፍያ የሚሰጡ አካባቢዎች የሚያውቅ ከሆነና ሁለቱ ጉዳዮች አንድ ላይ መጥቶበት ወደዛኛው ሊሄድ የሚል ከሆነ እሱ ነው ጸጋው የሌለው ጸጋ አልባ የሆነው። ስለዚህ ያኛውን ትቶ ወደ ሌላ ወደ ተሻለው የመሄድ ይሄ እግዚአብሔር ጸጋውንም ይገፈዋል። ብዙዎች ተቀጥተዋል። በዚህ በደንብ የምናውቃቸዋል። ጸጋ የነበራቸው
ግን ገንዘብን ከገንዘብ ጋር ቦታን ከቦታ ጋር ያነጻጸሩ አንድ ቦታ ተጠርቶ አይ ይሄ ዝም ብሎ ነው ብለው ሌላ ቦታ ይሄዱ ዛሬ ግን ከጸጋ ውጪ ሆኖ ሌላው ይቅርና የእለት ጉርሳቸውን እንኳን ያጡ የሚበሉት ያጡ ብዙዎች አሉ። ይሄንን ማን ያደረገው? አገልግሎት ስለተነፈጉ አይደለም ግን በራሳቸው መንገድ እመጣለሁ ብለው ቃል ከገቡ በኋላ እንዲያርጋለሁ ብለው ሌላ ጉባኤ ላይ መታየታቸው ነው። ችግር ገጥሟቸው ነው እንዳንል ሌላ ጉባኤ ላይ ይታያሉ። ችግር የገጠማቸው እናውቃለን። ችግር ገጥሞኝ እንዲ ብለው የሚቀሩ ግን በፍጹም ጉባኤን መሰረዝ ከጉባኤ መቅረት የሌላውን ጉባኤ ወዳድሩ ወድዛኛው መሄድ እግዚአብሔር ይቀጣል። ምክንያቱም ጸጋው ነው የሰጠው ለቤተ ክርስቲያን ይሄንን መስመር ያዘጋጀው እግዚአብሔር ስለሆነ ያታለሉት እግዚአብሔር ነው እንደሃና ነው ያነሰብራ። ስለዚህ እግዚአብሔር ይቀጣል። የተቀጡትንም እናውቃለን። አሁንም ለሚያድጉ ወደፊት ለሚመጡ አገልጋዮች ቤተ ክርስቲያን የምትመክረው እግዚአብሔር እርቶን ወደ አገልግሎት ከተጠራን የመጀመሪያው ጥሪ ሲደርሰን ከያዝን በማስታወሻችን ይዘን እከሌ ጋር መርሃ ግብራለኝ እዛ ልሄድ ነው ብለን በታማኝነት ሰዎች እርስ በርሳቸው አይተዋወቁም ጠሪዎቹ ግን እግዚአብሔር ያውቃል። ስለዚህ ወደ ተጠራንበት የመጀመሪያው ነገር መሄድ ያስፈልገናል። ደግሞ አንዳንድ ጊዜ ካቅም በላይ የሆነ ነገር ሲገጥመን ሰው ከሌ ልላክ ልተካ ማለትም ያባት ነው። እንደው ጨርሶ ስልክን አጥፍቶ ደግሞ መጥፋት የባሰ ኃጢአት ነው። ከባድ ነው እሱ ሰውን ልተካ እንዲላደርግ ብሎ ማለት። ይሄ ምን ማለት ነው? በሰባኪው ህይወት ጥሪ ውስጥ ከአንዱ ቤት አንዱን ልክ አበነፍስ ስራተ አበነፍስ ላይም ልክ እንደዚህ ሆኖ የነዋሪውን የበጎቹን ህይወት ማወዳደር ማለት ነው። አንዱን ደሃ አንዱን ሀብታም አድርጎ ማወዳደር። ይሄ ደግሞ በእነዚህ አገልጋዮች ላይ እግዚአብሔር በሕዝቅኤል እንደተናገረ መጣባቸዋለሁ ነው ያለው። በጎቼን ለእርድ ነው የፈለጓቸው እንዳለ ቤተክርስቲያንን የስብከተ ወንጌል ክፍልን ለእርድ ብቻ የሚፈልጉ እግዚአብሔር ይመጣባቸዋል። እሱ ከባድ ነው እና ከቅጣት ለመዳን አክብረን የተጠራንበትን አክብረን ገጠርም ትሁን ከተማ ቤተክርስቲያን አንዲት ስለሆነች እሱን መሳተፍ ይገባናል እላለሁ። መልአከ ሕይወት ንጉሴ ባወቀ የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ይህን የመሰለውን ትምህርት በእውነት ማሳሰቢያው መመሪያውን ጭምር ሊሰጡን እዚህ ስለተገኙልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችን እንግዲህ በስብከትና ስብከተ ወንጌል ዙሪያ የነበረን ዝግጅት በዚህ እናጠቃላለን። ከዝግጅት ጋር ማርቆስ ተበቃ ነበርኩኝ ከመላው ስቱዲዮ ባለሙያዎች ጋር ማለት ነው። መልካም ጊዜ።